ሰላም እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ እንደተለመደው አዲስ ቪዲዮ ነው ይዤላችሁ የመጣሁት። የዛሬው DIY ፕሮጀክታችን እንደዚህ የሚያምር የፖም ፖም ፍላወር ሴንተርፒስ ወይም የወረቀት አበባ ሴንተርፒስ ነው ይዤላችሁ የመጣሁት። ይህንን ዲኮር የሰራሁት የልጄን አንደኛ ዓመት ሳከብር ነው። ለእናንተ ግን ከወረቀት ደሴም ቤዝ ተጠቅመን እንደዚህ የሚያምር አበባ እንዴት እንደምትሰሩ አሳያችኋለሁ። ትወዱታላችሁ ብዬ አስባለሁ። አሁን ዲኮራችንን አብረን እንስራ። የዛሬ ፕሮጀክታችንን ለመስራት የሚያስፈልጉ ማቴሪያሎች እንደዚህ የሎሽን ወይም የሽቶ ማስቀመጫ ካርቶኖች ፓኬጅ ስትገዙ አብረው የሚመጡ ናቸው። እናንተ ግን ባኬትም ብርጭቆም ኤኒቲንግ መጠቀም ትችላላችሁ እንደዚህ ለቤዝ። እንዲሁም ፕላንጀር አምሹር አብዛኞቻችን ዋሽሩም ውስጥ አለ ፕላንጀር። እንደዚህ አዲስ ፕላንጀር እንጠቀማለን። እንዲሁም ቲሹ ፔፐር የተለያየ ከለር ስጦታ ወረቀት ምን ጠቀልልበት ነው። ለዛሬ ፒንክ እና ፐርፕሉን አሳያችኋለሁ። ወረቀታችንን ለመቁረጫ መቀስ እንዲሁም ሀት ግሉ ጋር ያስፈልገናል። የመጀመሪያ ስቴፓችን የሚሆነው ወረቀታችንን ማዘጋጀታችንን ነው። ወረቀታችን ሁለት አይነት ቴክስቸር ነው ያለው። በአንደኛው ሳይድ ሲልኪ እና ላይት ሪፍሌክት ያደርጋል። በጀርባው ደግሞ ወረቀቱ ሻካራና ምንም አይነት የሚያንጸባርቅ ነገር የለውም። እሱም በምትፈልጉት ሳይድ እናንተ ታረጉታላችሁ። ለዛሬ አበባ የምፈልገው 10 ወረቀት ነው። እናንተ ግን አበባችሁ ሞር እንዲሆንና ብዙ እንዲሆን ከፈለጋችሁ ብዙ ወረቀት ትጨምሩበታላችሁ። ለስ እንዲሆን ከፈለጋችሁ ለስ ወረቀት ትጨምራላችሁ። እኔ 10 ነው የምፈልገው ይሄንን አበባ ለመስራት። የወረቀታችን ፓኬጅ ተጣጥፎ ስለሆነ የሚመጣው አበባውን መስራት ከመጀመራችን በፊት ፍላት ማድረግ አለብን። እንዲሁም የወረቀቱ ሳይዝ በአንደኛው በኩል ረጅም በአንደኛው በኩል አጭር ነው። እኔ በአጭሩ ሳይድ ነው እማጥፈው። በረጅሙ ካጠፋችሁት አበባውን ሃንድል ለማድረግ ትንሽ ያስቸግራል፣ እንዲሁም ውበትም አይኖረውም። ስናጥፈው ወረቀቱን አንድ ወደፊት አንድ ወደ ኋላ እያደረግን ነው የምናጥፈው። ቅድም እንደነገርኳችሁ ሁለት ሳይድ ነው ያለው። እኔ ሪፍሌክት የሚያደርገውን አውትሳይድ እንዲሆን ነው የምፈልገው። መብራቶች ላይቶች ስለሚኖሩ እነሱን ሪፍሌክት አድርጎ አበባው ሞር ያምራል። ስለዚህ እሱን በውጭ በኩል አድርጌ ማጠፍ ጀምራለሁ ማለት ነው። ወረቀታችሁን ስታጥፉ የወረቀቱን ሳይዝ እናንተ ናችሁ የምታጥፉትን ሳይዝ የምትወስኑት። ሞር አበባችሁ ጥቅጥቅ እንዲል ከፈለጋችሁ በቀጫጭኑ ታጥፉታላችሁ። ዝርዝር እንዲል ደግሞ እንደዚህ ራቅ ራቅ እያደረጋችሁ ዲስታንሱን በምትፈልጉት ዲዛይር ታስተካክሉታላችሁ ማለት ነው። ለቻናሌ አዲስ ከሆናችሁ እንኳን በሰላም መጣችሁ። ሰብስክራይብ ማድረጋችሁን እንዳትረሱ። ኦሬዲ ሰብስክራይብ ካደረጋችሁ ደግሞ ያመሰግንኩኝ። ላይክ፣ ኮሜንት፣ ሼር አድርጉ። እንዲሁም ሰብስክራይብ ኦል የሚለውን የቤል ምልክት ተጫኑ። በሳምንት አንድ ጊዜ ቪዲዮ ፖስት ስለማድረግ ኖቲፊኬሽን ታገኛላችሁ። ወረቀታችንን ስናጥፍ ሜክ ሹር ያጠፍንበት ዲስታንስ ተሴም መሆኑን ባክን ፎርስ ስለሆነ የምናጥፈው። አንዱ ቀጭን አንዱ ወፍራም ከሆነ አበባ ውበት አይኖረውም። እንዲሁም ወረቀቱን ስናጥፈው በአንድ በኩል ሽፍት ስለሚያደርግብን ሜክ ሹር በሁለቱም በኩል ዲስታንሳችንን መጠበቃችንን፣ አለበለዚያ ወረቀቱን ስንቆርጠው የተዛባ አበባ ነው የሚሆንብን። አሁን ወረቀታችንን አጥፈን ጨርሰናል። እንደዚህ ጫን ጫን እያደረግን መስመሩን እንዲጠብቅልን ፍላት እንዲሆንልን እናደርገዋለን። ከዛ ወገቡን ለሁለት አጥፈን ሴንተሩ ላይ ስለሆነ የምናስረው በሁለቱም ሳይድ እኩል መሆኑን እናረጋግጣለን። ሴንተሩን ለማውጣት እንደዚህ ጫን ጫን አድርገን እናስተካክለዋለን። እኔ ወረቀቱን ለማሰር ፊሽንግ ላይነር ነው የተጠቀምኩት። ብዙ ጊዜ ይሄንን ላይነር እጠቀማለሁ ምክንያቱም ትራንስፓረንት ነው፣ ከለር አያሳይም፣ ከለር የለውም ራሱ። ስለዚህ ከኤኒ ከለር ጋር ብትጠቀሙት ምንም የሚታይ ነገር የለውም። እናንተ ግን ይሄንን ማግኘት ካልቻላችሁ ኤኒ ታይፕ ኦፍ ገመድ ክር መጠቀም ትችላላችሁ። በምንፈልገው ርዝመት ክሩን ከቆረጥነው በኋላ ቅድም ባዘጋጀነው ወረቀት ሴንተር ላይ ወስደን እንቋጥራለን። በደንብ መቋጠር አለብን። ይሄ ሁለት ጥቅም ነው የሚኖረው። አንደኛ አበባው ሴንተሩ ታይት እንዲሆን ያደርግልናል። ሁለተኛ ነገር ደግሞ ክሩ የመፈታን ቻንስ ሊኖረው ስለሚችል አበባው ይበተንብናል። ስለዚህ በደንብ አድርገን ክራችንን ወረቀቱን ሳንጎዳ እንቋጥራለን። ከዛ ማንፈልገውን ኤክሰሱን ፓርት ቆርጠን እናወጣዋለን ማለት ነው። አሁን አበባችን ሬዲ ነው።
እንደዚህ ጫን ብለን ላይኑን እንዲጠብቅልን ስንበትነው እንዳያስቸግረን በደንብ አድርገን ሴንተሩንም ግራና ቀኙንም እንደዚህ ያደረግን ፍላት እናደርገዋለን። አበባችንን ትሪም እናደርገዋለን። ቅድም ስናጥፈው የተዛባ ነገር ሊኖረው ስለሚችል እንዲሁም ሁሉም ወረቀት ተመሳሳይ ቁመት ስለማይኖረው አሁን እንደዚህ አድርገን አጭሩንም ረጅሙንም እኩል ቁመት እንዲኖራቸው እንደዚህ ትሪም እናደርገዋለን። እኔ ከርቭ አበባ ስለሆነ የምፈልገው ከርቭ አድርጌ ነው የምቆርጠው። እናንተ ግን ፖይንቲ ከፈለጋችሁ በ3 ማዕዘን አድርጋችሁ እኔ ራውንድ እንደዘውኩበት ፖይንት አድርጋችሁ መቁረጥ ትችላላችሁ። የሚቀጥለውንም በአደር ሳይድ ያለውንም ወረቀት ከዚህኛው አንድ አይነት እኩል ቁመት እንዲኖረው በሱ ትክክል አርጌ ቆርጠዋለሁ ማለት ነው። ወረቀቴ ሬዲ ሆኗል። በመፈልገው ቁመት ቆርጫ አዘጋጅቼዋለሁ። ቅድም እንደነገርኳችሁ የምፈልገው በሻይኒ ሳይዱ ስለሆነ ሜክ ሹር በየትኛው በኩል መበተን እንዳለብኝ ወረቀቴን አንድ ባንድ እያወጣሁኝ እበትነዋለሁ ማለት ነው። እዚህ ጋር ትንሽ ጥንቃቄ መውሰድ አለብን፣ ምክንያቱም ቲሹ ፔፐሩ በጣም ስስ ስለሆነ እንደዚህ ስትበትኑት የመቀደድ ቻንስ አለው። ስለዚህ ቀስ አድርገን ታይማችንን ወስደን አንድ ባንድ አድርገን እንበትነዋለን። ይሄ አበባ ሬዲ ሆኖ ተሰርቶ የሚሸጥባቸው ሱቆች አሉ። አበባውን ለመግዛት ከ2 እስከ 3 ዶላር ትከፍላላችሁ። እኔ ግን አበባውን ለመስራት የተጠቀምኩበትን ወረቀት 30 ፒስ ነው የሚይዘው። ውስጡ በ1 ዶላር ነው የገዛሁት። ከአንድ ፓኬጅ ውስጥ 3 አበባ መስራት እችላለሁ ማለት ነው በ1 ብር። ብዙ በርዝዴዎች የምታዘጋጁ ዲኮር የምትሰሩ ከሆነ እኔ ቻናል ስትመጡ እንደዚህ በቀላሉ ሴቭ የምታረጉበትን ነገር ነው ማሳያችሁ። አሁን አበባችን ሬዲ ሆኗል። ወደሚቀጥለው ስቴፓችን እንሄዳለን ማለት ነው። አሁን ቤዛችንን ሬዲ እናደርጋለን። እኔ የሽቶ ካርቶን የተጠቀምኩት የካርቶን ክዳን አልጥለውም። ሌላ ዲኮር ስለሰራሁበት ካርቶኑ ብዙ ስለሆነ ያለ ዲኮር ሰርቻለሁ። እሱን ፖስት አረግላችኋለሁ። እናንተ ግን ኤኒ ታይፕ ኦፍ ቤዝ መጠቀም ትችላላችሁ። ፕላንጀሩን ከካርቶኑ ጋር ማጣበቅ ስላለብን እኔ ሀት ግሉ ነው የተጠቀምኩትኝ። ብዙ ጊዜ ሀት ግሉ ተጠቀማለሁ። ለመድረቅም በጣም ፈጣን ነው። ሁለተኛ እንደዚህ ፕላስቲክ የሆኑ ካርቶን የሆኑ ነገሮችን በደንብ አጣብቆ ይይዝልናል። እናንተ ግን ሀት ግሉ ጋንን ማግኘት ካልቻላችሁ ደብል ሳይድ ቴፕ መጠቀም ትችላላችሁ። ከሁለቱም በኩል ይሄ ቴፑ የሚያጣብቅ ስላለው እሱን መጠቀም ትችላላችሁ። አሁን ፕላንጀራችንን ጫን እያደረግን ሜክ ሹር ስናስቀምጠው ሴንተር ላይ የካርቶኑ ሴንተር ላይ ማስቀመጣችንን ዙሪያውን እንደዚህ ጫን እያደረግን በደንብ እናጣብቀዋለን። አሁን እንደምታዩት ኦሬዲ ፕላንጀሩ ከካርቶኑ ጋር ተጣብቋል። ቤዙም በደንብ ይዞልናል። ወዴትም አይንቀሳቀስም፣ አይወድቅብንም ማለት ነው። የሚቀጥለው ስቴፓችን ፕላንጀሩን ክፍተቱን መሸፈን ነው። ይህንን የምናደርገው ቅድም አጣጥፈን አበባ በሰራንበት በተረፈው ወረቀት ነው። ቤዙ 2 አይነት ከለር እንዲኖረው ስለምፈልግ የምጠቀመው ፒንክና ነጭ ነው። አንዳንድ ፒስ ወረቀት እየወሰድኩኝ እንደዚህ መሃሉ ላይ እየያዝኩት ወረቀቱን ከሰበሰብኩት በኋላ ካርቶን ውስጥ ሞላዋለሁኝ። ፕላንጀሩን እንዳይታይብን አንዳንድ ከለር እየወሰድኩኝ ዙሪያውን ከበር አደርገዋለሁ ማለት ነው ፕላንጀሩን። አሁን የቦክሳችን ኢንሳይድ በደንብ ወረቀት ተሞልቷል። ከውስጥ ምን ነገር እንዳለ እንኳን ማየት አይቻልም። በደንብ ከበር አድርገናል። የፋይናል ስቴፓችን የሚሆነው አበባችንን ከፕላንጀራችን ጋር ማጣበቃችን ነው። እኔ ሀት ግሉ ነው የምጠቀመው። እናንተ ግን ቅድም እንደነገርኳችሁ ሀት ግሉ ማግኘት ካልቻላችሁ ደብል ሳይድ ቴፕ መጠቀም ትችላላችሁ። አበባዬን እንደዚህ ካስቀመጥኩኝ በኋላ ለትንሽ ሰከንድ ጫና አርጌ ይይዛለሁ። ሰው ሲነካካው እንዳይወድቅና በደንብ እንዲጣበቅልኝ። አሁን አበባችንን ሰርተን ጨርሰናል። ተመልከቱ እንዴት እንደሚያምር ፋይናል ሪዛልቱ። 2 አይነት አበባን የሰራሁላችሁ ፐርፕል እና ጎልድ፣ ፒንክ እና ነጭ አርጌን የሰራሁላችሁ። እንደዚህ ቴብሉን ሴት አፕ አድርጋችሁ ስታስቀምጡት ደግሞ አበባው ሞር ውበቱ ይወጣል። እንዲሁም የሰራንበት ማቴሪያል እንደዚህ አይነት ነገር እንሰራበታለን ብለን አስበን ማናቀው ስለሆነ that makes it more unique። ተወዱታላችሁ ብዬ ተስፋ አደርጋለሁ። እናንተም የሰራችሁትን ፖስት አድርጋችሁ አሳዩኝ። የሚቀጥለው ቪዲዮ እስከምንገናኝ መልካም ቆዩልኝ።